ሰላም የቻናሌ ተከታታዮች በአዲስ ቪዲዮ ተመልሰናል። ዛሬው ቪዲዮአችን ከዓለም ዙሪያ እውነተኛ ደግነትን እንዲሁም ቅንነትን ሲሰሩ በደህንነት ካሜራ የተያዙ ሰዎችን እንመለከታለን። ቪዲዮውን እስከመጨረሻ ይመልከቱ። በእውነት እነዚህ ሰዎች ደግነትን ያስተምሩናልና። ላይክ እና ሰብስክራይብ በማድረግ ቪዲዮውን እንጀምር። ይህ ምስኪን ሰው ክራንቹ ስለተሰበረ መቆም አቅቶት ነበር። የሚረዳውም ሰው አልነበረም። ግን ችግሩን የተመለከተው ሰው አዲስ ክራንች ገዝቶ አስነሳው። ይህንንም ያየ አንደኛው ሰው ከመኪናው ወርዶ በገንዘብ ረድቶታል። አንዱ ለሌላው ምሳሌ ሲሆን እንዲህ ነው። የትራፊክ መብራት ሲፈቅድ ቶሎ ለማለፍ የሚሯሯጡት እነዚህ ሰዎች ለእኚህ እናት ማቆምም የሚፈልጉ አይመስሉም። ነገር ግን ይህ ወጣት መንገድን ዘግቶ እስከሚያልፉ ታግሷቸዋል። አንድ የቴኒስ ኳስ ሰርቭ እስከ 200 ኪሎ ሜትር በሰዓታት ይጓዛል። ወደ መኪና ሲዞር ፍጥነት በከተማ ውስጥ እንኳን አይፈቀድም። በዚህ ፍጥነት ኳስ መታቀብለዋለች። ሆዷን ስትመታ አንዱ ተጫዋች ጨዋታውን አቋርጦ ሊጠይቃት አቀንቷል። ህመሙንም አይኗ ላይ ጎልቶ ይታያል። የስፖርተኛ ባህሪም እንዲህ ሊሆን ይገባል። ይሄ መምህር ትምህርት ቤቱ ለሁለት ወር ደሞዝ እንዳልከፈለውና የቤት ክራይም የሚከፍለውን አጥቶ ትምህርት ቤቱን ሊለቅ ተማሪዎቹን ተሰናበተ። ግን ያልጠበቀውን ተማሪዎቹ አረጉለት። ይህም ሁሉም ተማሪዎች የተወሰነ ገንዘብን አዋጣው ሰጡት። መልካም አስተማሪ መልካም ነገር እንዲገጥመዋል። እኚህ እናት ዜብራ ላይ አደናቅፏቸው ቢወድቁም አንዳንድ ደግ ሰዎች መኪናቸውን በማቆም እኚህን እናት ረድተዋቸዋል። ከአንድ ዓመት የውትድርና ቅጥር በኋላ በሰላም የተመለሰው ወታደር ልጆቹን ሰርፕራይዝ ሊያደርግ ትምህርት ቤት ተገኝቷል። የልጆቹ ማቀባበል ልብን እጅግ ይነካል። ዝናብ እየዘነበ ባለ ወቅት ለዚህ አትሌት ጥላ የሚይዝለት ልጅ ከአትሌቱ የገጠመውን ልብ የሚነካ ቅንነት በፍጹም ያልጠበቀው ነበር። በእድሜ ገፋ ያሉ ሰዎች የዕለት ጉርስን ለማግኘት መንገድ ላይ ሲነግዱ ስናይ እጅግ አሳዛኝ ነው። ይህም ልጅ አበባውን ከኚህ እናት ገዝቶ መልሶ ለሳቸው ይገባውታል ብሎ አበባውን ሰጥቶ ፍቅሩን ገልጾላቸዋል። በልደቷ ቀን ማንም ሊገኝላት ያልቻለው እቺ ምስኪን ሴት የማታውቃቸው የሬስቶራንቱ ሰራተኞች እንዳለ ተሰብስበው ፍቅራቸውን አሳይተዋታል። ይህ አምቡላንስ በትራፊክ ጭንቅንቅ መንገድ ቢዘጋበትም ሾፌሮቹ አምቡላንሱን ለማሳለፍ ምን እንዳደረጉ ይመልከቱ። ወደ ቤቱ እየገባ የነበረው ይህ ሰው መንገድ ላይ ላገኘው ውሻ ያሳየው ፍቅር እጅግ የሚያስደስት ነው። ይህ ትራፊክ ለኛ አባት ያሳየው ፍቅር የተለየ ነው። ሁላችንም ይህንን አይነት መልካምነት ከዚህ ሰው መማር አለብን። ሙሉ የስታዲየሙ ሰዎች ሐሳባቸውን ከጨዋታው ላይ አንስተው እቺን ድመት ማዳን ላይ ትኩረታቸውን አድርገዋል። የዚህች እንስሳ መትረፍ ሰዎቹንም እጅግ አስደስቷል።
ጨዋታው ውድድር ሆኖም ሳለ እነዚህ ሁለት ቅን ሰዎች ግን የራሳቸውን ድል ትተው የደከመችዋን ሴት ለማስጨረስ እያገዟት ነው። ይህም ክስተት በጊዜው አነጋጋሪ ነበር። ሰው በዚህ ዝናብ በአደባባይ ለምን እንደተሰበሰበ ባይገባኝም ከላይ ግን ውብ ገጽታን ሰጥተዋል። በዚህ ሁኔታ ግን የእሳት አደጋ መኪናን ሁሉም ተባብረው አሳልፈውታል። በዚህ ቪዲዮ ትልቅ ቅንነትን እናያለን። ሊነሳ ያለውና የሞላውን ባቡር ውስጥ ይህ ሰው በፍጥነት ወደ ባቡር ሊገባ ሲል እግሩ በክፍተቶቹ መሃል ይሾልክና ይቀረቀራል። ግን ሁሉም ሰው ከያዘው ቦታ ከባቡሩ በመውጣት ባቡሩን በመግፋት እግሩን አትርፈውለታል። እንደዚህ አይነት ቅንነትስ ያብዛልን። ይህ የጭነት ሹፌር ለእኚህ እናት ሲል የመጫኛ ብረቱን ከመኪናው አውጥቶ በጎርፍ ሳይቸገሩ መኪናቸው ውስጥ እንዲገቡ ረድቷቸዋል። በመልካም ቤተሰብ ውስጥ ያደገ ሰው እንዲህ ነው። አንዳንዴ መልካም ሰዎች በማያውቁት ሐሰት ተከሰው ያለ ጥፋታቸው እስር ቤት ለዓመታት ይማቀቃሉ። ለዚህም ሰው እንዲሁ ነው የሆነው። ግን እቺ ዳኛ ሁለተኛ ደረጃ ስትማር የክፍል ጓደኛው እንደነበረች አስታውሳ መልካም ልጅ እንደነበረ መስክራለታለች። ይህም ጊዜ ለሱ ትልቅ ጊዜ ነበር። ከእስር ሲፈታም አግኝታ መክረዋለች። Oh my goodness. Oh my goodness. I'm sorry to see you there. I always wondered what happened to you, sir. Oh my goodness. This is the nicest kid in middle school. Oh my. በዚህ የትግል ውድድር ላይ አንዱ ሌላውን ይጎዳውና ባስተዋለም ጊዜ አዝሎት ወደ ሕክምና ወስዶታል። ይህ በተወዳዳሪዎቹ መሃል ጥላቻን ሳይሆን ትልቅ ፍቅርን እንመለከታለን። ቅንና መልካም የሆነ ሰው ሁሉ ጊዜ ከአምላኩም ከሰው መልካምነትን ይከፈለዋል። የዘራውንም ደግነት ያጭዳል። መልካም የሚፈልግ መልካም ነገር ያድርግ እያልኩኝ ቪዲዮዬን አጠናቀቃለሁ። ሰብስክራይብ እና ላይክ ማድረግዎን ያስተውሉ። እስከሚቀጥለው ቪዲዮ ድረስ ሰላሙ ይብዛልን።